ድሪም ቢልደርስ ሪል ስቴት ሲኤምሲ አደባባዩ ጋር ለሚ ፓርክ ፊት ለፊት በተንጣለለው 23000 ካሬ ሜትር ላይ 24 ሰዓት ባልተቋረጠ የግንባታ ፍጥነትና ጥራት ቤቶን እየገነባን ነው። ዘመናዊ ኮምፓውንድ አፓርትመንቶቻችን፣ የባስኬትቦልና የልጆች መጫወቻ፣ 3000 ካሬ ሜትር ግሪን ኤሪያ፣ ዋና፣ ጂም እና ስፓ እየተሟላለት፣ ለኤሌክትሪክ መኪኖች ቻርጅ መሙያ ያላቸው የተንጣለለ ፓርኪንግ፣ የጋራ መሰብሰቢያ አዳራሽም ያለው ይሄ ቀረሽ የማይባል ጥንቅቅ ብሎ እየተገነባ ያለ ቅንጡ የዘመናችን አፓርትመንት። እንደ ምርጫው ከባለ አንድ እስከ ባለ ሶስት መኝታ እየሸጥን እንገኛለን። በካሬ ሜትር ከ79000 ብር ጀምሮ ለገበያ ቀርበዋል። የተወሰኑ ቤቶች ላይ ቅናሽ አድርገናል። ይፍጠኑ! 50% ከከፈሉ በኋላ ቀሪውን 50% የረዥም ጊዜ ባንክ ብድር አመቻችተን እየጠበቅን ነው። ለተጨማሪ መረጃና ለሳይት ጉብኝት በ0972727727 ወይም በ0956888885 ላይ ሃሎ ይበሉን። ድሪም ቢልደርስ ሪል ስቴት፣ ህልሞን እንገነባለን። አስተልኝ ክብራትና ክብራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርብ ያለው እስከ ፍጻሜ አብራችሁኝ ቆዩ። ክብራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከማስደምጣችሁ መረጃዎች መካከል ከአማራ ክልል የፋኖ ኃይሎችን በተመለከተ የተሰማውን መረጃ አስደምጣችኋለሁ። ይሄውም የሰላም ካውንስሉ የፋኖ አመራሮችን እያነጋገረ ነው ወይስ አይደለም? ከነማን ጋር ተገናኘ? እንዲሁም የፋኖ ውሳኔ ምንድን ነው የሚለውን ዝርዝር ጉዳይ በተመለከተ ለሰላም ካውንስሉ ዝርዝር ጥያቄ ቀርቧል። ከአማራ ክልል ፋኖን በተመለከተ የተሰማውን መረጃ በዝርዝር የማስደምጣችሁ ጉዳይ ይሆናል። በሌላ ዜና የምታደምጡት ደግሞ አነጋጋሪው የ81 ዓመቱ አዛውንቱ የአሜሪካው ፕሬዚደንት ጆ ባይደን በኮቪድ-19 ወይም ኮሮና ቫይረስ መያዛቸው ተሰምቷል። ዋይት ሀውስ እንደገለጸው አሁን በመኖሪያ ቤታቸው ራሳቸውን አግልለው እንደሚገኙ ገልጿል። በጉዳዩ ዙሪያ የተሰማውን መረጃ አስደምጣችኋለሁ። በሌላ በኩል ኬንያውያንን ጉድ ያሰኘ አንድ አስገራሚ ጉዳይ ተፈጽሟል በኬንያ። ይኸውም አንዲት ግለሰብ በህልሜ ታይቶኛል ብላ አንድ ቦታን ካስቆፈረች በኋላ ከፖሊስ ጣቢያ ፊት ለፊት ላይ ባለ ቦታ ላይ በአስገራሚ ሁኔታ የበርካታ ሰዎች አስክሬን ተገኝቷል። ጉዳዩን አስመልክቶ በመላው ኬንያ መነጋገሪያ ሆኗል። የኬንያ ፖሊስና የሀገሪቱ ባለስልጣናት መግለጫ እየሰጡ ነው። ዝርዝር ጉዳዩን ታደምጡታላችሁ። እስከ ፍጻሜ ቆዩ። የዩቲዩብ ቻናልን ሰብስክራይብ በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ ዝርዝር አለፍኩ፣ አብረን እንከታተለው። በቅድሚያም የአሜሪካው ፕሬዚደንት ጆ ባይደን በአነጋጋሪ ሁኔታም በኮቪድ-19 ወይም ኮሮና ቫይረስ መያዛቸውን ዋይት ሀውስ አረጋገጠ። ጆ ባይደን በአሁኑ ሰዓት ዴልዌር በሚገኘው መኖሪያ ቤታቸው ከሰው ተነጥለው ራሳቸውን አግልለው እንዲቀመጡ መደረጉን ዋይት ሀውስ በመግለጫው ገልጿል። ይህ በኮቪድ-19 ወይም ኮሮና ቫይረስ መያዛቸው አነጋጋሪ ያደረገው ጉዳይ ደግሞ ከዚህ ቀደም የአሜሪካው ፕሬዚደንት ጆ ባይደን የኮቪድ-19 ወይም ኮሮና ቫይረስ ክትባት መውሰዳቸውንና ሁለተኛውን ዙር ክትባትም ማግኘታቸውን ቃል አቀባያቸው ካትሪን ዣን ፒየርተን ከዚህ በፊት ተናግረው ነበር። ከዚህም ጋር በተገናኘ የኮሮና ክትባት ውጤታማነት ላይ አነጋጋሪው ጥያቄዎች እንዲነሱ አድርጓል። የ81 ዓመቱ አዛውንቱ ባይደን ትናንትና ረቡዕ ዕለት በላስ ቬጋስ ደጋፊዎቻቸውን ሲጎበኙና በአንድ ዝግጅት ላይ ሲናገሩ የታዩ ሲሆን ምሽቱን ግን ከፍተኛ የህመም ስሜት እንደወረሳቸውና መናገር ጭምር እንደተሳናቸው፣ በዚህም የነበራቸው የምርጫ ዘመቻ ንግግርም እንደተሰረዘ ተመልክቷል። ፕሬዚደንቱ በኮቪድ-19 መያዛቸው የተሰማው በእድሜያቸው ምክንያት ራሳቸውን ከምርጫ እንዲያገሉ ከፍተኛ ግፊት እየተደረገባቸው ባለበትና የምርጫውም ሁኔታ አነጋጋሪ በሆነበት በአሁኑ ሰዓት ነው። የአሜሪካ መገናኛ ብዙሃኖች እንደዘገቡት ከሆነ የሴኔቱ መሪ ቹክ ሹመርና የምክር ቤቱ መሪ ሐኪም ጄፍሪስ ፕሬዚደንቱን በግል አግኝተው እጩነታቸውን በሌሎች የዲሞክራቲክ ፓርቲ የምክር ቤትና የሴኔት ምርጫ ተፎካካሪዎች ላይ አሉታዊ ተጽዕኖ ሊያሳድር እንደሚችል ገልጸውላቸዋል። ዣምፒየር አክለውም ፕሬዚደንቱ በዴልዌር በሚገኘው ቤታቸው ራሳቸውን ማግለላቸውንና በዚያም ሆነው ሁሉንም ኃላፊነቶቻቸውን እንዲወጡ እንደሚያደርጉም ተናግረዋል።
የፕሬዝደንቱ ዶክተር የሆኑት ኬቨን ኦክነር በበኩላቸው ባይደን የአፍንጫ ፈሳሽ ሳልን ጨምሮ የመተንፈሳ አካላት ምልክቶችን ሁሉ በማሳየታቸው ፓክስሎቪድ የተሰኘ መድኃኒት ተሰጥቷቸዋል፣ በቅርበት እየተከታተልናቸው ነው ብለዋል። በዕለቱ የመጀመሪያ ስራቸው ጥሩ ስሜት ተሰምቷቸው የነበረ ቢሆንም በኋላ ላይ ግን ኮቪድ-19 እንደተገኘባቸው የግል ዶክተራቸው ኦክነር ተናግረዋል። ባይደን ከዚህ በኋላ ዛሬ ንጋቱን በትዊተር ገጻቸው ላይ በኮቪድ-19 ወይም ኮሮና ቫይረስ መያዛቸውን ለመላው አሜሪካውያን ገልጸዋል። የላስ ቬጋስ ጉዞ ላይ የነበሩ ጋዜጠኞችም እንደተናገሩት ከሆነ ውጤቱን ተከትሎ ወደ ከተማዋ አየር ማረፊያ በፍጥነት ተወስደዋል የተባለ ሲሆን ባይደን ረቡዕ ዕለት በኋላ ላይም በዝግታና በጥንቃቄ የአውሮፕላኑን ደረጃዎች ሲወጡ የታዩ ሲሆን የአፍና የአፍንጫ መሸፈኛ ጭንብልም እንዳይለብሱ ተደርጓል። ከእድሜያቸው ጋር በተገናኘም ሊያፍናቸው ይችላል የሚልም ስጋት አጭሯል። ወደ አውሮፕላን ሲገቡም ደህና ነኝ፣ ጥሩ ስሜት እየተሰማኝ ነው ሲሉም በዝግታ ድምፅ ለመናገር እንደሞከሩም ተነግሯል። ፕሬዚደንቱም ከላቲን ሲቪል መብቶች ድርጅቶች ጋር ለማድረግ የያዙትን ቀጠሮም የተሰረዘ ሲሆን ባይደን የታመሙት ከምርጫ ፉክክር እንዲወጡ የሚጠይቁ ተደጋጋሚ ጥሪዎችም በበዙበት በዚህ ወቅት ነው። ወደ 2 ደርዘን የሚጠጉ የዲሞክራቲክ ፓርቲ ፖለቲከኞች ባለፉት ሳምንታት ከምርጫው እንዲወጡም ባይደንን በግል ጠይቀዋቸዋል። የካሊፎርኒያ ኮንግረስ አባል የሆኑት አዳም ሺፍ ፕሬዚደንቱ የቀድሞውን ፕሬዚደንት ዶናልድ ትራምፕን ማሸነፍ ቀርቶም ሊቀናቀኗቸው እንኳን ባለመቻላቸው ከፍተኛ ጥርጣሬ ውስጥ እንደወደቁ ገልጸው ባይደን እጩነታቸውን ለሌላ ሰው እንዲያስተላልፉ በግል ጠይቄያቸዋለሁ ብለዋል። የሆነ ሆኖ ከፍተኛ ግፊት እየበረታባቸው ያሉት ጆ ባይደን በዚህ ሰዓት በኮቪድ-19 ወይም በኮሮና ቫይረስ መያዛቸው መነገሩ ደግሞ ሌላ ጫና እንዳሳደረ ነው የተነገረው። የ81 ዓመቱ ፕሬዚደንት ባይደን ከዚህ ቀደም 2 ጊዜ በኮቪድ ተይዘው የነበረ ሲሆን ወረርሽኙ ከምድር ላይ አልፏል ከተባለበት ጊዜ በኋላ ግን የኮሮና ቫይረስ ሲገኝባቸው ይህ ለመጀመሪያ ጊዜ ነው። ፕሬዚደንቱ የጤናቸው ሁኔታ አሁን ከፍተኛና አጠራጣሪ ሁኔታ ውስጥ መግባቱም ተነግሯል። በሌላ ዜና በአማራ ክልል ሰላም ለማምጣትና በተለይም የፌዴራል መንግስቱ የአማራ ክልል መንግስትና የፋኖ ኃይሎች ወደ ድርድር እንዲመጡ ለማስቻል የድርድር አመቻች ሆኖ የተቋቋመው የሰላም ካውንስል ሁሉንም የፋኖ አመራሮች በአንድ ላይ ለማግኘት ተቸግሬያለሁ ያለ ሲሆን የካውንስሉ መሪ እንደገለጹት ከሆነ የፋኖ አመራሮች አሁን በአንድ ላይ ለመሰባሰብ እየሞከሩ እንደሆነ መረጃ ደርሶናል፣ ይህም ጥሪያችንን የሰሙት ይመስለናል ሲሉ ተናግረዋል። የአማራ ክልል የሰላም ካውንስል በተለያዩ አካላት የሚነሳውን የገለልተኝነት ጥያቄ አንዳንድ ግለሰቦችና ተቋማት የሚያናፍሱት የተዛባ ወቀሳ ሁሉንም የፋኖ አመራሮች ለማግኘት አስቸጋሪ አድርጎብናል በማለት ነው ለሪፖርተር ጋዜጣ የተናገሩት። በሁሉም አካባቢ የሚገኙ የፋኖ አመራሮችን አግኝተናል ማለት እስካሁን አንችልም ያሉት የካውንስሉ ሰብሳቢ አቶ ያየህራድ በለጠ በማህበራዊ ትስስር ገጾች አንዳንድ ተቋማትና ግለሰቦች የሚያነሱት የገለልተኝነት ጥያቄና ትንተና በሁሉም አካባቢ የሚገኙ የፋኖ አመራሮችን ለማግኘት አስቸጋሪ አድርጎብናል ሲሉ ለሪፖርተር ጋዜጣ ገልጸዋል። ከካውንስሉ ጋር መነጋገር ሳያስፈልጋቸው በሐሳቡ በመስማማት ፈቃደኝነታቸውን የገለጹ የፋኖ አመራሮችም መኖራቸውን የገለጹት አቶ ያየህራድ በሚናፈሱ የሐሰት መረጃዎች ሳቢያ ግን በሐሳቡ ላይ ለመነጋገር ጊዜ የወሰዱ አመራሮችም ጉዳዩን ተረድተው ምላሽ ይሰጣሉ ብለን ተስፋ እናደርጋለን ብለዋል። በቅርቡ በ7 የአማራ ክልል ከተሞች በተከታታይ በተካሄዱ የሰላም ኮንፈረንሶች የክልሉ የጸጥታ ሁኔታን የሚመለከቱ በርካታ ጥያቄዎችም ሲነሱ ተደምጠዋል። በእነዚህም ጥያቄዎች መሰረት የኮንፈረንሶቹ ማጠቃለያ በባህር ዳር ከተማ በተደረገው ስብሰባ መንግስት የፋኖ ኃይሎችን ለማደራደር የማመቻቸት ሚና የሚወጣ የሰላም ካውንስል መቋቋሙንም ሪፖርተር ጋዜጣ አስታውሷል። 15 አባላት ያሉት ካውንስሉ ሁለቱ አካላት ድርድሩን እንዲቀበሉ አደራዳሪና ተደራዳሪ እንዲመርጡ ቦታና ጊዜ እንዲወስኑ እንዲሁም የተኩስ አቁም እንዲያደርጉ መግባባት የተሰጠው ኃላፊነት መኖሩ ተገልጿል። ይህንን ኃላፊነቱን ተግባራዊ ለማድረግም የፋኖ ኃይሎችም ወጥ የሆነ አንድ አደረጃጀት ሊኖራቸው እንደሚገባ የካውንስሉ አመራርም ገልጸዋል። ካውንስሉን እስከ ቀበሌ ድረስ አደረጃጀቶችን መፍጠሩን የሚገልጹት አቶ ያየህራድ ይህም በተለያየ አካባቢዎች የሚገኙ የፋኖ አመራሮችን ለማግኘት እንዳገዛቸው ጠቁመዋል። ሆኖም በግለሰብ ደረጃ በስልክና በተፈጠረው አደረጃጀት ያገኟቸውን አመራሮች ሐሳብ የፋኖ ሐሳብ ነው ብለው ለመውሰድ እንደሚቸገሩና በዚህም ምክንያትም ፋኖ ድርድሩን ተቀብሎታል የምንልበት አግባብ እስካሁን የለም፣ ሁሉም በአንድ መመለስ አለባቸው ብለዋል።
በዚህ ሁኔታ የፋኖ ኃይሎች እንዴት ድርድሩ ሂደት ላይ ይመጣሉ ተብሎ ከሪፖርተር ጋዜጣ ለቀረበላቸው ጥያቄ ምላሽ የሰጡት ሰብሳቢው በፋኖ ኃይሎችም ሆነ በካውንስሉ በኩል የተቀመጠ የጊዜ ገደብ የለም በማለት ገልጸው ነገር ግን የፋኖ አመራሮች ጉዳዩን ትኩረት ሰጥተው እየተወያዩበት መሆኑንም አስረድተዋል። እንደ ግለሰብ የሚሰጠንን ሐሳብ እንደምላሽ አንቆጥረም በማለት የገለጹ ሲሆን በአንድነት የሚሰጡትን ምላሽ ነው የፋኖ ምላሽ ብለን የምንወስደው ብለዋል። የካውንስሉ የህዝብ ግንኙነት ኃላፊ አቶ ኤያቸው ተሻለ ደግሞ በበኩላቸው ካውንስሉ ለፋኖ አመራሮች ያቀረበው ያለው ሁለት ሐሳቦች መሆኑንና የመጀመሪያው ወጥ የሆነ አደረጃጀት ፈጥረው እንዲመጡ በቀጣይም በድርድሩ ሐሳብ ላይ እንዲነጋገሩበት መሆኑን ለሪፖርተር ጋዜጣ ገልጸዋል። እስካሁን ካውንስሉ ካነጋገራቸው የፋኖ አመራሮች በመርህ ደረጃ የድርድሩን ሐሳብ የሚቃወም እንደሌለ የገለጹት አቶ ኤያቸው በዋነኝነት የሚያነሱት ጥያቄ የካውንስሉን ታማኝነት የሚመለከትና መንግስት ለጊዜ መግዣ እንደማይጠቀምበት እርግጠኛ መሆን እንደሚፈልጉ መሆኑን ተናግረዋል። ከአንድ ዓመት በፊት በአማራ ክልል የተጀመረው ጦርነት በበርካታ ምክንያቶች አሁንም ሳይቆም የቀጠለ ሲሆን በተለያዩ አካባቢዎችም መጠነኛና ከፍተኛ ውጊያዎች እየተካሄዱ ስለመሆናቸው በየጊዜው የሚወጡ መረጃዎች ያመለክታሉ። በመጨረሻም 42 ሴቶችን ገሏል በተባለው ኬንያዊ ዙሪያ ምላሽ ያላገኙ አወዛጋቢ ጉዳዮች አሁንም እያነጋገሩ ነው ተባለ። ኬንያውያንን ያስደነገጠው የ42 ሴቶች አሰቃቂ ግድያ ፈጻሚ ነው የተባለው ግለሰብ በቁጥጥር ስር መዋሉን ፖሊስ ባሳለፍነው ሰኞ አስታውቆ ነበር። አሰቃቂው የወንጀል ድርጊት ህዝቡን ከማስደንገጡን በተጨማሪም ግለሰቡ እንዴት በቁጥጥር ስር ዋለ የሚለውም ለበርካቶች እንቆቅልሽ ሆኗል። የ33 ዓመቱ ኮሊንስ ጁማይሲ የተባለው ኬንያዊ ሚስቱን ጨምሮ 42 ሴቶችን መግደሉን እንዳመነ ፖሊስ ገልጿል። ሆኖም ግን የግለሰቡ ጠበቃ ተጠርጣሪው ግድያዎቹን ፈጽሜያለሁ ብሎ እንዲናዘዝ በፖሊስ ከፍተኛ ስቃይ ተፈጽሞበታል ሲሉ ለፍርድ ቤቱ ተናግረዋል። ግለሰቡ ገድሏቸዋል ከተባሉት ሴቶች መካከል የ9ኙ አካላት ተቆራርጦ በማዳበሪያ ውስጥ ተቋጥሮ የተገኘው ባሳለፍነው ሳምንት ነበር። የሴቶቹ አስክሬን በመዲናዋ ናይሮቢ በሚገኝ አንድ ፖሊስ ጣቢያ አቅራቢያ በሚገኝ የቆሻሻ መጣያ ስፍራ መገኘቱም ሌላ ጥያቄ የሚያጭር ሲሆን ፖሊስ በጉዳዩ ላይ ሊኖርበት እንደሚችልና ፖሊስ በዚህ ግድያ ላይ ሳይሳተፍ እንዳልቀረም አመላካች ነው የሚሉ ኬንያውያንም በርከት ብለዋል። በአሰቃቂ ሁኔታ የተገደሉት ሴቶቹም የተቆራረጠ አካላቸው የተገኙት በናይሮቢ የጨረቃ ሰፈር ተብለው ከሚጠሩ አንድ በሆነው ሙኩሩ ኳ እንጀንጋ በተባለው ስፍራ ነው። በርካቶች ግራ ያጋባው አስክሬኖቹ የተገኙበት ከአንድ ፖሊስ ጣቢያ በመቶ ሜትር ርቀት ላይ መሆኑ ሲሆን በዚህም ፖሊስ እንዴት ነው አስክሬኖቹን ማየት ያልቻለው በሚል ጥያቄ ተፈጥሯል። ከወንጀሉ ጋርም በተያዘ ነዋሪዎች ባለስልጣናቱን ቸልተኝነትና ሙያዊ ብቃት የጎደላቸው አሊያም በፖሊስ በወንጀሉ የተሳተፉ ሊሆኑ ይችላሉ ሲሉ ተችተዋል። በምላሹም የኬንያ ፖሊስ ጊዜያዊ ኃላፊ ዳግላስ ካንጃም በስፍራው የሚገኘው ኮዋሬ የተሰኘው ፖሊስ ጣቢያ መኮንኖችም ወደ ሌላ ፖሊስ ጣቢያ እንዲዘዋወሩ መደረጋቸውን እሁድ ዕለት አስታውቀዋል። ፖሊሶቹ ከመዘዋወራቸው በፊት በአቅራቢያቸው የተገኙ አስክሬኖችን እንዴት መለየት ተሳናቸው በሚል ጥያቄ የቀረበላቸው ሲሆን ለጉዳዩ ግን ግልጽ ምላሽ አልተገኘም። ሰብአዊ መብት ጥሰቶች ጋር በተገናኘ ስሙ የሚነሳው የኬንያ ፖሊስ ከነዚህ ሟቾች ጋርም ግንኙነት ይኖረው ይሆን በሚል ምርመራ እንደተከፈተበትም የፖሊስ ተቆጣጣሪው አስታውቀዋል። ይበልጥ ሁኔታውን ግራ የሚያጋባው ደግሞ አስክሬኖቹ የተገኙበት መንገድ እንደሆነ ፖሊስ ገልጾ ደብዛው አጠፍቷል የተባለችው የጆሴፊን አዊኖ አንዲት የቤተሰብ አባል እንደምትለው የጠፋችው ጆሴፊን ለአንዳቸው በህልማቸው ታይታ ያለችበትን ትክክለኛ ስፍራ በመጠቆም እንደነበረ ገልጸዋል። የጆሴፊን የአጎት ልጅ ዲያና ኬያ ለሲቲዝን ቴሌቪዥን እንደተናገረችው ያለችበትን ስፍራ በህልም ከተገለጸላቸው በኋላ ቤተሰቡ በቆሻሻ ክምር ውስጥ እንዲፈልጓት ለወጣቶች ከፍለው አስክሬኑን ማፈላለግ እንደጀመሩ ተነግሯል። በዚህም መንገድ ነበረ 9 አካላቸው በአሰቃቂ ሁኔታ የተቆራረጡ ሴቶች አስክሬኖች ባለፈው ሳምንት አርብ የተገኙት። አካላቸው የተቆራረጡት አስክሬኖችም በፕላስቲክ ከረጢት ተሸፍነው በገመድ ታስረውም ነበር ተብሏል። ከማህበረሰቡ በተገኘ ጥቆማም ፖሊስ ሁኔታውን መረዳቱን ነው በመጀመሪያ መግለጫው ላይ ይፋ ያደረገው። በኋላም የወንጀል ምርመራ ዳይሬክተር የሆኑት መሐመድ አሚን ስለ ሁኔታው ተጠይቀው ሲመልሱም
ህልም አላሚዎች አይደለንም እንዲሁም በህልምም አናምንም ሲሉ በጉዳዩ ዙሪያ ህልም የተባለው ነገር ውሸት እንደሆነ ተናግረዋል። የተገኙት አስክሬኖች በተለያየ የመበስበስ ደረጃ ላይ እንደሚገኙ የገለጸው ፖሊስ ይህም ሴቶቹ በተለያየ ጊዜያት ውስጥ መገደላቸውን ይጠቁማል ብለዋል። በአሁኑ ወቅት አወዛጋቢ በሆነው ሴቶቹን ገድያለሁ በሚል የተናዘዘው ግለሰብ መጀመሪያ በሰጠው የእምነት ክህደት ቃሉ በሁለት ዓመት ጊዜ ውስጥ በየጊዜው ገድሎ በዚያ ማጠራቀሙን ማመኑን ፖሊስ ገልጾ፣ ሆኖም ግን አስክሬኖቹ የተጣሉት በዚያ ወቅት ነው ወይስ በቅርብ ጊዜ ነው የሚለው ግን ግልጽ አይደለም። ሃኪ አፍሪካ የተሰኘው የመብት ተሟጋች ድርጅት ዋና ዳይሬክተር የሆኑት ሁሴን ካሊድ ለቢቢሲ እንደተናገሩት የፖሊስ መግለጫም በርካታ ክፍተቶችም አሉበት ሲሉ ገልጸዋል። ፖሊስ ግድያው ተፈጽሟል ከተባለበት ለሁለት ዓመታት ያክል ምንም አይነት ጥርጣሬ ሳይኖረው ከፖሊስ ጣቢያው ፊት ለፊት ላይ ለሁለት ዓመት አስክሬን ሲጣል እንዴት ሳያውቀው ቆየ የሚለው ጥያቄ እንዳለ ሆኖ፣ ገዳይ የተባለውን ግለሰብ ባጠረ ቀናት ማለትም በሁለት ቀናት ጊዜ ውስጥ እንዴት በቁጥጥር ስር ሊያውለው ቻለ የሚለው ጥያቄ ነው። ግለሰቡ ባለፈው እሁድ የአውሮፓ ፍጻሜ እግር ኳስ ጨዋታ በአነስተኛ መጠጥ ቤት እየተመለከተ እያለ ፖሊሶች በድንገት በቁጥጥር ስር አውለውታል። አስክሬኖቹ ከተገኙበት ስፍራ አቅራቢያም ከሚገኙም የተቆጣጣሪው መኖሪያ ቤትም ተገኝቷል የተባሉት አንዳንድ እቃዎችም ፖሊስ ለመገናኛ ብዙሃን አሳይቷል። እነዚህም 10 ተንቀሳቃሽ ስልኮች፣ ላፕቶፖች፣ መታወቂያ ካርዶች እንዲሁም የሴት ልብሶችም ይታዩበታል። ፖሊስ ካሉሻ ያለበትን ስፍራ ለማወቅ የቻለውን ሰለባ ከሆኑት ውስጥ የአንዷን ስልክ የሚገኝበት ቦታ ላይ ክትትል በማድረግ እንደሆነም አሳውቋል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።